ልጅ ይባላል እዚሁ ነው አዲስ አበባ ነው የምኖረው የለኔ የሆነልኝ ነገር መጀመሪያ እናንተን ባላስቸግር አንድ ቆማችሁ እግዚአብሔርን ብታመሰግኑ በጣም ደስ ቆማችሁ በእልልታ ጌታና ክብሩ ለስ ቁጭ በሉ ጌታ ያክብራችሁ ለኔ የሆነልኝ ነገር ምስታ ግብቼችን ልጅ መጀመሪያ ወለድኩት ሁለተኛ ደግሞ ጸነሰች ማለት ነው ሁለተኛ ከጸነሰች በኋላ ወንድ ልጅ ነው ተባለ ያ ወንድ ልጅ ደግሞ እንዳጋጣሚ ያ ወደ አልትራሳውንድ ወሰዱና ተመርምራ ትምጣ ምናምን ነገር ተባለ ወዝደን ከዚህ ፈለገ መለስ የሚባል ጤና ጣቢያ አለ እዚህ አዲሱ ሚካኤል በስተጀርባ ወደ አውቶስተራ ማለት ነው ከዛ ይዤ እሷን ወደ ጤና ጣቢያ ሲወስድ ወደ ሁሉ ዓለም ጤና ጣቢያ የሚባል ወደ ላይ ላኩን ስንሄድ አልትራሳውንዱ ልጁ ፌል ሆኗል ኩላሊቶቹ ሁለቱ ውሃ ቋጥሮ ነበር ፈሰሰ ስለዚህ ልጁ መሞቱ አይቀርምና ሞቷል እሷ ደግሞ መውለድ አትችልም እናንተ ደግሞ አንተ ማድረግ ያለብህ እሷ በሚጥ ስለማትወልድ እንዲሁም ተቀደው ካልሆነ በስተቀር ሊወጣ ስለማይችል አንተ ለራስህ ገንዘብ ካለ ሰብስብና የሆነ ሲስተም ፍጠር ተባልኩኝ አለቀስኩ የመጨረሻ በቃ እኔ አቅምም የለኝም አሁን ማድረግ ያለብኝ ነገር ምንድነው ብዬ በራስህ ተነጋገርኩት ቤተሰቦቼም ያው አናሳ ነው ብዙ ፍራንክ የላቸው ከዛ ግራስ ገባኝ በራስህ ያለቀስኩ ያለው እንደጋጣሚ የሱን ቲቪ አየው ነበር ሁሉ ግዜ በጣም ነው የምወደው ከዛ ከፈትኩትና እንደጋጣሚ በቃ ነገ እሱ ማክሰኞ አለው የሚለውን ሰሞኝ በጧት ተነስቼ መጥቼ እዚህ ጋር ቁጭ አልኩኝ ከዛ እዛ ሽጋ ቁጭ እንዳልኩት ሌላ ነገር ምንም አላለም ተጨንቃችሁ ተጠባችሁ የመጣችሁ ሰዎች አለ ከናንተ ቅድሚያ እግዚአብሔር ሄዶ ፈጽሟል ካሁን በኋላ አለ ለጌታ አስተ ክብር አንድ ሰው ያመጣል ካሁን በኋላ አትጨነቁም እሱ ይሰራላችኋል ስል አሜን ብዬ እንዲሁም ዘለልኩት ወደ ላይ በጣም ካቅሜ በላይ ዘለልኩት ከዛ እንደገና ተመልሼ ተቀመጥኩት እንደገና እንደዛ ደግም አሁንም ዘለልኩ ከዛ ወደ ዛህርኩኝ ወደ ስራ ቦታ ወደ ሚስተርኩኝ እንደርኩት ጳውሎስ እንግዲህ ምጥዟት ገባች አትወልድም ተባለ ለኛ ደግሞ የተወሰነልኝ ማን ነው ጋምቤላ ነው እንግሊዝኛ ብቻ ነው የምችለው እኔ እንኳን አማርኛም አልችልም ከዛ በምን ላስረዳው ግራስ ገባኝ እዛው ይንሾካሸኳሉ ምን ይላሉ ለኔ ግራ ገባኝ በቃ ሚስተን ማጣት ስለማልፈልግ እኔ በቃ መሆን ያለብኝ ነገር ምን ሊሆን በሚል ሐሳብ ውስጥ ገባሁኝ እሷ ከመውተች ሞታለሁ በቃ ሐሳቤ ነው ይሄ እኔ በረሃ ነበርኩኝ እዛ በረሃ ላይ ብዙ ቆይቼ ነው እቺን ምስት ያገኘሁት ከዛ መጥቼ ነው ያገኘሁት ከዛ እቺን ልጅ ተጠኝ እግዚአብሔር ከዛ ያንን ደሞ ሲያስጸንስ ግራስ ይገባኝ በማልቀስ ብቻ ሲጨነቅ ልጆች አይዟል ከዛ እንደጋጣሚ የሚጥዟት ገብታ ወደ ላይ ታዘዘች ወደ የሚቀደድበት ቦታ ማለት ነው ከዛ እኔ አልቀደድም በቃ አልፈልግም ምናምን አለች በሚጥወልዳለሁ እሱ ይሰራልኛል አለች ልክ እሷ እንደዛ ስትል እግዚአብሔር ደግሞ ምጣ ሲያዛት ወዲያውኑ ፈል ነው የተባለው ልጅ ተወልዶ በአግባቡ እዚ ስልኬ ላይ አለ ማሳየት ይችላል ለጌታ እስቲ ደስ ያለው ሶስት ያጨበጭባ ቆይ ኢየሱስ ጌታ ነው አጠገብ ያለውን ገፋርግና ኢየሱስ ጌታ ነው በለው እስቲ ኢየሱስ ጌታ ነው የሞት አዋጅ እስቲ የሞት አዋጅ በለው የተሰረዘለት ቤተሰብ ነው ታቃላችሁ ሚስቱር ጉሳለች እቺ የመጀመሪያ ልጃቸው ናት ሁለተኛ ወንድ ልጅ አረገዘች ባረገዘች ጊዜ ዶክተሮች ልክ ለምትው የምትወልድበት ወራ ሲቀርብ እንደዚህ አሉ መውለድ አትችልም ለምን ሲባል የውስጥ ያለው የብላቴናው ኩላሊት ውሃ ይዞ ነበር ፈነዳ ኩላሊቱ ሁለቱም ፌል አድርጓል ከዚህ በኋላ ዋጋ የለም እሷ እንኳን እንዳትሞት ልጁ በኦፕራሲዮን ይውጣ ተባለ እሱ ግን አምኖ ወደዚህ መጣ ልክ እዚህ ሲገባ የእግዚአብሔር ሰው እንዲያለ ያውጃል እግዚአብሔር ከናንተ ቀድሞ ነገር ቹን ይሰራል ሲል ዘልዬ አሜን ብዬ ሄድኩኝ አለ እዛ ያለው ዶክተሮች አትወልድም ይላሉ እኔ ግን ያመንኩትን ቃል አሜን ይያልኩኝ የሚገርም ቆንጆዬ ወንድ ልጅ ወልዳ አሁን በሰላም ቤት ያደገ ነው ይላል ለጌታ ክብር አምጡ እስቲ ወይ መውለዳችንም ተብላል አው በፍራሶን ካልሆነ በስተቀር ልጁ በሚጣ ይወለድም በተፈጥሮ አይቻልም ተባለ ተቀደው የሚመጣው ልጅ ነፍስ የሌለ ማለት ነው ስለዚህ እግዚአብሔር ደግሞ ልጁን አስተካከለ መጣ ልጁ ይሄው አሁን እዚህ ነው ያለው አዲስ አበባውሽ ለጌታ እስቲ ክብር አምጡ እስቲ ኢየሱስ ጌታ ነው የሞትን አዋጅ በህይወት የሚቀይር የእግዚአብሔር መንፈስ እዚህ ቤት አለ የእግዚአብሔር መንፈስ ከሐዋርያው ጋር አለ ሌላ ምንም አልተናገረም
እግዚአብሔር ቀድሞ ስራቹን ይሰራል የሚል ትንቢት አሜን በየርኩኝ አላሸኝም እጄን አልጫንም እጁን አልጫንም ምንም አላደረገም አሜን ብቻ በየርኩኝ አሁን ከዚህ የሚወጣውን ቃል አሜን ስትሉ ቀላል እንዳይመስላችሁ ቀል እንዳይመስላችሁ እንደ ቀል የተወራ ቃል ነው አሜን ብሎ ሄዶ ሞታ የተባለው ልጁን በህይወት አቀፈ የመጣው ደስ ያለው ለጌታ ጨበጨባል እስቲ እዚህ ጋር አለ ልጁ ኦሬዲ የተወለደው ልጅ ብላቴናው እዚህ ጋር አለ ኢየሱስ አልጭ በጣም ያምራል ሁለተኛ ደግሞ እኔ ጭጓራ በጣም ያመኝ ነበር ማለት ነው በጣም እታመማለሁ ከዛ ምን ብሉኝ ጥሩ ነው አልትራሳውንድ አሁንም ሁሉ ዓለም ነው ወደ ላይ ምልኮ ሁሉ ዓለም ጤና ጣቢያ የሚባል አለ እዛ ወደ ጳውሎስ ፍለፊት ማለት ነው እዛ አልትራሳውንድ ተነስተ ይዘና ተባልኩኝ ምግብ ምናምን ከለከለኝ እንዴ ምንድነው ምናምን እንደዚህ አልነበርኩም አሁን ትንሽ በጣም ከሰው ማለት ነው እኔ ባይዘው በረሃ ነበርኩኝ ያ አጋዚ የሚባል ኮማንዶ ማለት ነው እዛ ነበርኩኝ እና ከዛ ወጣሁኝ በሰባት አመት ምክንያት ተሸኘው ማለት ነው ወደ ቤት ስራዬን ጨርሼ ማለት ነው ከዛ ሲመጣ ምን ቢያረገው ጥሩ ነው ጨጓራ በጣም አስጨነቀኝ አስጨንቆኝ በጣም ስጨነቅ የበለውት እዚህ ጋር ነው የሚያቃጥለኝ ጋስትራይት ያረገ ያስጨንቀኝ ነበር እንዳጋጣሚ ገባሁኝ ጤና ጣቢያ ወደ ላይ ላኩኝ አልትራሳውንድ ተነስቼ ወደ ካንሰርነት እየተቀየረ ስለሆነ አንተ ማድረግ ያለብህ 782 ብር በየወር እየከፈልክ መድኃኒት መዋጥ አለብህ ተባልኩኝ ጀመርኩ በተወሰነ ሰዓት ሁለት ጊዜ ከፈልኩት 785 ብር 782 ብር 782 ብር ከፈልኩት ለሁለት ጊዜ ማለት ነው ከዛ ዋጥኩና እንዲሁም አላስቻልም ስለኝ ማቃጠል ጀመረ የመጨረሻ ከዛ እንደገና በስልክ ደወልኩ አሁንም 167750 የሚባል ስልክ ደውዬ ሚያነሳልኝ ሰው አጣሁ ከዛ እንዳጋጣሚ ውሃቹን ያዙ ወዲያውኑ እኔ ቲቪን ከፍቼ ያንን እንደደወልኩት እስኪ አንዳቹ ውሃቹን ያዙ ሁላችሁም በእጃችሁ ላይ ያላችሁ ነገር ያዙና እኔ ልጸልላችሁ አለ በሩጫ እጅ በጆክ ማለት ነው በሚታጠበው ጆክ ማለት ነው በሩጫ እጅ ምን አገበኝ እሱ ያቃል አልኩኝና አንስቼ ብድግ አርጌ ቲቪው ላይ አስቀመጥኩት እንደዚህ እንዳስቀመጥኩት ካሁን በኋላ ለበያም በሚያማችሁበት ነገር ሁሉ አሁን ቀልጧል ስል አሜን ብዬ አልጋ ላይ ወደ ላይ ዘልዬ ወጣሁ ከመረት ወደ አልጋ ወጣሁ ከዛ አሁንም አሜን ብዬ ከመረት ወደ አልጋ ስል ወረድኩት ያችን እሱ ሲጨርስ ግጥም አርገ እንደጠጣሁት ይሁን ማስመለስ ነገር አለኝ ግን አይወጣም አለኝ አልወጣም አለ ከዛ ምንድነው የነገር አልኩኝ ከዛ እየተወሰነ እየጠጣሁት ውሃ ትንሽ ወደ ታች ፈሰሰ እዚህ የሚያቃጥለው ነገር ወዲያውኑ አልተውም ወዲያውኑ ስቶ እግዚአብሔር ሆይ እነት አንተ እዚህ ቤት ትሰራለ ካሁን በኋላ እንዲሁም ነብይ ፍለጋ አለ ደምሱ ይበቃኛል አልኩኝና ወደዚህ መምጣጨም ጌታን እስቲ አንድ ሰው ያክብር በበረሃ የጀመረክ የጨጓራ በሽታ ነው ወደ ካንሰርነት አደደ ያደገ ነው ተባልክ ባይ ኦሬዲ ካንሰር ሆኗል ባክቴሪያው ስለበዛ ይሄን ማረግ ምን ይችላል ነገር የለም አሁን ለጊዜው ባክቴሪያውን ለማጥፋት ነው መድኃኒቱ የተባለው እንጂ እሱም አያስችልም ነው የተባልኩኝ ከዛ ሁለት ጊዜ ነው የዋጥኩት ሁለት ጊዜ ወሰርኩት ከዛ እግዚአብሔር ደግሞ ወዲያውኑ እሱ ይሄንን ቃል ሲያወጣ ዘለልኩ ወረድኩ ጠጣ ከዛ የለም እኮ ካሁን በኋላ እንዲሁም ነብይ ፍለጋ አለድም ብያለሁ ብዙ እዛ ሄጃለሁ እዛም ሄጃለሁ እዚህ ቤትም ተመላለስኩ ሚያነሳልኝ ሰው አጥቶ በቃ የኔ ነገር የለም መስገቡ ላይ እንዲሁም እኔ አንዳንድ ጊዜ ያልተጻፍኩ ነው መመስለኝ ማለት ነው ወታደር ስለነበርኩ በቃ ወታደር ስለሆንኩኝ እግዚአብሔር ከመስገቡ አውጥቶኛል ብዬ ነበር የሚያምኑ ማለት ነው የምሬ ነው ማለት ማለት ገዳይን እግዚአብሔር አይፈልግማ ስለዚህ እኔ ወታደር ነኝ በቃ የነን አይፈልግም በቃ እነን ከመስገብ ስለአወጣ ነው እስከዛሬ ዝም ያለኝ ብዬ እዚህ ቤት ሲመጣ ሁሉ እንደዛ ነው በቃ ከመስገቡ ስለወጣኝ በቃ ምናምን ነገር ብዬ እንዲሁም እዚህ ወረቀት ጽፌያለሁ ምን አልኩኝ እሱን ልጁ ከተፈወሰና እኔ ከተፈወስኩ በኋላ ቅድሚያ ከአጥያተ ስለፈወስከኝ አመሰግናለሁ እንድጻፍኩት በቃ ከአጥያተ ስለፈወስከኝ አመሰግናለሁ ለጌታ ደስ ያለው ያጨብጨብ እስቲ ከነ አጥያተ ስላልገደልከኝ አመሰግናለሁ ይሄን ነው ጻፍኩት ከዛ በቃ አሁን ምንም የለኝም አያመኝም ደስ ያለው ጌታ ያክብር እስቲ